ሰላም ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ የምንሰራው ቆንጆ የቶስት ዳቦ ነው። ተቆራጭ ዳቦ በቤታችን እንዴት ነው የምናዘጋጀው የሚለውን ሙሉ ቪዲዮን አሳያችኋለሁ። ሌላው ደግሞ ከጎኑ ቆንጆ ከእርጎና ከኩከበር የሚሰራ ቱርክሽ ስታይል ተፈለገን አዘ ስታርተር እንዲሁም ደግሞ በቁርስ ሰዓት በመንፈልገው ሰዓት የምንበላው የኩከበርና እርጎ አስራር ይሆናል። ሙሉ ስራውን እንደምትወዱት ተስፋ አደርጋለሁ። አብራችሁኝ እስከመጨረሻው እንድትቆዩ እየጋበዝኩኝ ወደ ስራው አለፍኩኝ። ስራውን ስጀምር እዚህ ጋር ኳሊቲ ፕሌን ፍላወር አለኝ 4 ኩባያ ነው የምጠቀመው። ትንሽ ከፍ ያለ ዳቦ ነው ጋገራው። ይሄንን ያው እንደው ጊዜውም ግዴታ መንፋት አለብን ከቻለን ቆንጆ ዳቦ ፍርፍር ያለ ዳቦ እንዲሰጠን። እንዲሁም 1 ሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ደግሞ ስኳር አድርጌያለሁኝ። 2 ፓኬት ደረቅ እርሾ፣ ጨው 2 የሾርባ ማንኪያ እንዲሁም ደግሞ ውሃ 1 ኩባያ ነው መጀመሪያ የጨመርኩት። ይሄንን በሊጡ ማብኪያ ነው ማቦካው። ይሄ ከሌላችሁ ደግሞ በእጃችሁ በደንብ አርጋችሁ ብታሹት ቆንጆ ዳቦ መጋገር ይቻላል። አሁን ልክ እንደዚህ ሆኖ ሚክስ ሲሆንልኝ ውሃውን ትንሽ ጠብ አረጋለሁ። ስፒዱን ደግሞ ትንሽ ከፍ አድርገዋለሁ። የምናቦካው ላይ ትንሽ ደረቅ ያለ መሆን አለበት ለቶስት ዳቦ የሚሆን ፍርፍር እንዳይልና እንዳይበላሽብን። ቶስት ውስጥ በምንከተው ሰዓት ያው ላሳያችሁ 1 ኩባያ ከግማሽ ውሃ ነው ለ4 ኩባያ የተጠቀምኩት። ከዚህ በኋላ ምንም አይነት ውሃ አልጨምርም። ይሄንን ለ10 ለ12 ደቂቃ አብኩቸው እንደዚህ ሆኖ ቆንጆ ሆኖ ደርሷል። ይሄንን ከድኜ ለ30 ደቂቃ ጠብቀዋለሁኝ። ከዛ ሼፕ አስይዘዋለሁኝ። እናንተ እንደምትፈልጉት አይነት ሼፕ ማስያዝ ይቻላል። ለመቁረጥ እንዲያመች መሐከል ለመሐከል ከከፈትኩት በኋላ በጣም ቀላል ዘዴ ሆኖ ስላገኘሁት ነው። ይሄንን በመፈልገው መጠን እቆርጠዋለሁ። የምቆርጠው 6 ቦታ ነው። 3ቱን ተለቅ አርጌ 2ቱን ደግሞ 3ቱን ደግሞ አነሳ አርጌ ለ6 ቦታ እቆርጠዋለሁ። ይሄንን እንደዚህ ጠፍጠፍ አረጋለሁ። እንዳያችሁት ምንም አይነት ዘይት አልተጠቀምኩም። ባለፈው ዳቦ ስጋግር በዘይት ነው የሰራሁት እየጠፈጠፍኩኝ እንደዚህ። ግን ይሄኛው እንደዛ አያስፈልገውም። በባዶ በዚህ መልኩ ከጠፈጠፍነው በኋላ እንጠቀልለዋለን። ከዛ ያገናኘንበትን ቦታ እንሰፋዋለን እና ያያይዘዋለን። እንደዚህ ቆንጆ አድርገን እናድበለብለዋለን። ሶስቱንም መጀመሪያ ትላልቅ አርጌ ቆረጥኩትን በዚህ መልክ ሰራዋለሁ። ያው ሶስቱንም በዚህ መልኩ ሰርቼው ተመልሻለሁ አድበልብዬ። ከዛ እንገምደዋለን። አሁን መግመድ ነው እኩል እንዲሆንልኝ። ጫፍና ጫፉን 3ቱንም በአንድ ላይ አምጥቼ እንደዚህ እንዳይፈታ አድርገዋለሁ። ከዛ በኋላ እንግዲህ ጉንጉን መጎንጎን ነው። ሹሩባ የምትችሉ ልጆች ጎበዝ ከሆናችሁ ዳቦ ለመስራት በጣም ቀላል ነው። እንደዚህ እያሳለፈን እንጎነጎነዋለን። ከዛ ጫፍ ላይ ልክ መጀመሪያ እንዳደረኩት
እንዳይፈታብን ወደ ውስጥ ከተታረገዋለሁኝ። በዚህ መልኩ ሼፕ እናስይዘዋለን። ከዛ ቀደም የቆረጥኩት ለ6 አይደል? ይሄ ደግሞ አነሳነስ የሚል ነው። ልክ መጀመሪያ እንዳደረኩት ጫፍና ጫፉን አያይዛለሁኝ። ከዛ ገምደዋለሁ ይሄንንም ልክ እንደዚህ ሲሆንልኝ ወስጄ ከላይ አስቀምጠዋለሁኝ። ከዛ ጫፉን ወደ ውስጥ አስገባዋለሁኝ። ይሄንን ያደረኩት ለቶስት ዳቦ አይደለም የምንሰራው ለተቆራጭ ስንቆርጠው ያነሰ እንዳይሆን ከፍ ያለ ዳቦ እንዲሆን። ከዛ ወደ መካከል ሰብሰብ አደርገዋለሁኝ። ይሄንን እንደዚህ በደንብ ከሰበሰብኩት በኋላ እንዳያችሁት እምጋግርበት እቃ ላይ አስቀምጫለሁ። እኔ እንግዲህ ከፍ ያለ እቃ ያለኝ ይሄ ነው። አልበቃውም እውነቱን ለመናገር ዘይት ቀብቻለሁኝ ትንሽ ከላይ ጥቁር አዝሙድ የምትወዱ ከሆነ ከስር አርጋችሁ መጠቀም ትችላላችሁ። ይሄንን ከድኜ ለ1 ሰዓት ነው የምጠብቀው በደንብ ኩፍ እስከሚል ድረስ። እስከዛ ኩከምበሩን እናዘጋጃለን። ኩከምበሩ በማሽንም ፈቅፍቁት፣ እንዲሁም ደግሞ ከሌለ ደግሞ በእጃችሁ ፈቅፈቅ ብታረጉት አሪፍ ነው የሚሆነው። አነስ የሚለውን ኩከምበር 4 ተጠቅሜያለሁኝ እኔ። የተወሰነውን ውሃ አስቀርቶልኛል። ያው ኩከምበር እንደሚታወቀው ውሃ ነው እንዳለ። ከዛ ይሄንን በደንብ አርጌ ጨምቋለሁ። ውሃው በነጠላ ጭመቁት ወይም ደግሞ እንደዚሁ በእጃችሁ እንደኔም መጭመቅ ይቻላል። ይሄንን በደንብ አርጌ ከጨመቅኩኝ በኋላ ይሄናል ውሃ ወጥቶታል። አሁን ደግሞ እናዘጋጃለን። ይጎርት ክሬሚ ግሪክ ስታይል ይጎርት ነው የተጠቀምኩት። ማንኛውም ይጎርት ይሆናል። በአካባቢያችሁ የሚገኘውን 750 ግራም ይጎርት አደርጋለሁ። ጨው ግማሽ 1 የሻይ ማንኪያ ይቅርታ፣ ማንኪያዋ ትንሽ ስለሆነች ነው የደጋገምኩት። ይሄን አቀላቅለዋለሁ። ሌላው እዚህ ጋር ዲል አለኝ። እንግዲህ ዲል ማታገኙ ልጆች ይሄንን ቅጠል ማታገኙ ልጆች ዴሬሆቱ ይባላል በቱርክኛ ታውቁታላችሁ ብዬ አስባለሁ። ይሄንን ማታገኙ ልጆች ካላችሁ በፍሬሽ ናና መጠቀም ትችላላችሁ። በፍሬሽ ናና ብትሰሩትም በጣም ነው የሚጣፍጠው። ኢትዮጵያ ያላችሁ ልጆች ምናልባት ላታገኙ ትችላላችሁ። ይሄንን በደንብ አድርጌ በደቃቁ በዚህ መልክ እከትፈዋለሁ። አሁን የምንቀላቅልበት ሰዓት ነው። ቀደም ጨምቄ ያዘጋጀሁትን ኩከምበር እጨምራለሁ። ይሄን አቀላቅላለሁ መጀመሪያ ላይ። ቀደም የከተፍኩትን ዴሬዎቱ ወይ ደግሞ ዲል ከላይ እነሰንስበታለሁ። ይሄ ዴሬዎቱ ጣዕሙን ልዩ ነው የሚያደርገው። በጣም ነው የሚያጣፍጥልን እና ናናውም እንደዛው። ናናውንም የምንጠቀም ከሆነ እንደዛው እርጥብ ናና ማታገኙ ከሆነ ደረቁን ናና መጠቀም ትችላላችሁ። በቤታችሁ በአካባቢያችሁ የሚገኘውን። ትንሽ ስላነሰው ድጋሚ ትንሽ እጨምርበታለሁ። ትንሽ ጨው ስላነሰው ጨው እጨምራለሁ። እንዲሁም ደግሞ ፍሬሽ ቁንዶ በርበሬ ብላክ ፔፐር። ይሄ አሁን ቆንጆ ሆኖ ደርሶልኛል። ፍሪጅ ወደማስገባበት እቃ ላይ እገለብጠዋለሁ። ከላይ ደግሞ ኤክስትራ ቨርጂን ኦሊቭ ኦይል ወደ 1 ማንኪያ ከግማሽ የሚሆን አድርጌያለሁ። ይሄንን ከድኜ ፍሪጅ ውስጥ አስቀምጠዋለሁ። እስከ ሳምንት ድረስ መቀመጥ ይችላል።
ይሄ የእርጎና የኩከምበር አሰራር ፍሪጅ ውስጥ ካስቀመጥነው ዳቦ ደግሞ እንዳያችሁት ለ1 ሰዓት አስቀምጫለሁ። በደንብ መምጣት አለበት ወደ ላይ። እንደነገርኳችሁ እቃው አንሶኛል እኔ ቀጥ አላለም። ከዛ ከላይ ትንሽ ዘይት ከቀባሁት በኋላ ሴሰሚ ሲድ ከላይ አርጌበታለሁኝ። በ180 ዲግሪ ሴንቲግሬድ ላይ ለኩሼ ለ40 ደቂቃ አብስየዋለሁኝ። እንደዚህ ቆንጆ ልስልስ ያለ ዳቦ ደርሶልናል። ያው እንግዲህ ይጎርት ደግሞ በኩከምበር ደርሶልናል። በጣም ቆንጆ የሚጣፍጥ እንግዳ ቢመጣብን እንደ ጎን ሳይድ ዲሽ አድርገን ማቅረብ እንችላለን። እንዲሁም ደግሞ ጠዋት ላይ ቀለል ያለ ነው። በቃ ለመብላትም ለሁሉም ነገር እንደምትወዱት እንግዲህ ተስፋ አደርጋለሁኝ። ዛሬ በዚህ መልኩ አቅርቤዋለሁኝ። ውስጡን ደግሞ ቆርሰን ምን እንደሚመስል እናያለን። ይሄው ዳቦም ትኩስ ነው። ልስ ያለ በጣም የሚያምር ዳቦ ጋግር ያለውኝ። በዚህ መልኩ ጋግራችሁ ተጠቀሙ። የዛሬ ቪዲዮ ይሄን ይመስል ነበር። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ከጋገርኩት በኋላ እኔ ኢቭን ፍሪጅ ውስጥ አልከተትኩትም። ለ5 ቀን ውጪ ነበረ እየቆረጥን ቶስት እያረግን የተጠቀምነው። ከ5 ቀን በላይ የሚቆይ ከሆነ ግን አላቅም፣ ምናልባት እንዳይበላሽ። አሁን ቅዝቃዜም ስለሆነኛ ጋር ይሆናል። ፍሪጅ ውስጥ አስቀምጣችሁ እያወጣችሁ ስላይስ ዳርጋችሁ ብትጠቀሙት በጣም የሚጣፍጥ ቆንጆ የዳቦ አሰራር ነው። እንዲሁም ደግሞ የኩከምበሩም አሰራር በጣም ነው የሚጣፍጠው። ሁለቱንም ሞክሩት። እንደተለመደው መታችሁ ብታሳውቁኝ ደስ ይለኛል ከሞከራችሁት በኋላ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘው በያላችሁበት። ባባይ